ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎችን አጠናክረን ይዘን ቀረብን። አበይት ነጥቦችን እናስቀድም። ትምህርትን ተደራሽ በማድረግ ብሎም ወጣቶችን በማብቃት ኢትዮጵያ 2 ሚሊዮን አዳዲስ ሥራዎችን ለመፍጠር አለማለች አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ይህንን ያሉት በኬንያ የተሳተፉበትን መድረክ አስመልክቶ ባስተላለፉት መልእክት ነው። አብይ ብሔራዊ የምክክር ኮሚሽኑንም አሞካሽተዋል። በሌላ ዜና የትግራይ ጊዜያዊ አስተዳደር ብሔራዊ ምክክር ኮሚሽኑ ላይ ቅሬታ እንዳለው ገልጿል። በኮሚሽኑ ላይ ከትግራይ በኩል የተሰማው ቅሬታ ምንድነው የሚለውንም እንቃኛለን። ጠቅላይ ሚኒስትሩ ባለም አቀፉ የወንጀል ፍርድ ቤት የእስር ማዘዣ ሊወጣባቸው መሆኑ ተገለጸ። ጠቅላይ ሚኒስትሩም ለዚህ ምላሽ ሰጥተዋል። ዓለም አቀፉ የወንጀል ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ሊያወጣ ነው ስለመባሉና ከእስራኤል ስለተሰጠው ምላሽ መረጃ ይዘናል። ከ30 ዓመታት በፊት አስከፊውን የዘር ጭፍጨፋ ወደ አስተናገደችው ሩዋንዳ በርካታ ኢትዮጵያውያን ባለሙያዎች እየፈለሱ ነው ተብሏል። በተለይም የህክምና ባለሙያዎች ለዚህ ተጠቃሽ ናቸው። ኢትዮጵያውያን ጉምቱ የህክምና ባለሙያዎች ወደ ሩዋንዳ የሚፈልሱት ለምን ይሆን? በዝርዝር የምንመለከተው ጉዳይ ነው። ውድ ቤተሰቦቻችን እነዚህንና ሌሎችም በመረጃችን ያካተትናቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት እንጋብዛለን። አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ኢትዮጵያውያን ጉምቱ የህክምና ባለሙያዎች ወደ ሩዋንዳ እየፈለሱ ነው። ይህም ለምን የሚል ጥያቄን አስነስቷል። ሩዋንዳ በጤና መስክ እጅግ ስኬታማ ጉዞ እያደረጉ ያሉ አገራት ብሎም የዓለም ጤና ድርጅት የመሰከረላቸው መካከል አንዷ ናት። የሺህ ተራራዎች ምድር ተብላ የምትጠራው ትንሽዋ የምስራቅ አፍሪካ አገር የህዝብ ቁጥሯ ከ15 ሚሊዮን አይልቅም። በጤናው ዘርፍ ግን ግንባር ቀደም ከሚባሉት ተርታ ተመድባለች። የዓለም የኢኮኖሚክ ፎረም መረጃ እንደሚጠቁመው 90% ህዝቧ የጤና ኢንሹራንስ ሽፋን አለው። HIV በደማቸው ካለ ሰዎች 90% የመድኃኒት አቅርቦት አላቸው። 93% ህፃናት ደግሞ ተላላፊ በሽታዎችን ለመክታት ክትባት ወስደዋል። በአውሮፓውያኑ 2000 የሩዋንዳውያን አማካይ የዕድሜ ጣሪያ 48 ነበረ። ይህ ቁጥር አሁን ከ67 በላይ ሆኗል። እርግጥ ነው ሩዋንዳ አሁንም በመጣኔ ሀብት ደረጃ የዳበረች የምትባል አይደለችም። ነገር ግን ከ2000 እስከ 2015 ባለው ጊዜ በደህነት ውስጥ የሚኖሩ ሰዎችን ቁጥር ከ40% ወደ 16% ዝቅ ማድረግ ይችላልች። የሩዋንዳ መንግስት በጤና ዘርፍ ማሳካት የሚፈልገው ትልቁ ግብ የጤና አገልግሎትን ለሁሉም ማዳረስ ነው። ለዚህ ግብ መሳካት ደግሞ ኢትዮጵያውያን የህክምና ባለሙያዎች ትልቅ አስተዋጽኦ እያደረጉ ይመስላል። ዶክተር የቆየ ሰው መለሰ ኗሪነታቸውን በሩዋንዳ ካደረጉ አንድ አመት ተኩል ሆኗቸዋል። በክሊንተን ሄልዝ አክሰስ ኢኒሼቲቭ የሄልዝ ሲስተም ዳይሬክተር ሆነው በማገልገል ላይ ይገኛሉ። በርካታ የህክምና ባለሙያዎች ወደ ቦትስዋና በሚፈልሱበት ወቅት እኔ ተማሪ ነበርኩኝ ይላሉ የህብረተሰብ ጤና ፐብሊክ ሄልዝ ባለሙያው አሁን ደግሞ ተራው የሩዋንዳ እንደሆነ በማንሳት። እርሳቸው እንደሚሉት መጀመሪያ አንድ ሰው ወደ አዲስ ሀገር በህክምና ሙያ ካቀና በኋላ እድሉ እንዳለ ለሙያ አጋሮቹ ያሳውቃል። ይህን ነው ሐኪሞች ወደ ውጭ መውጣት የሚጀምሩት። የፐብሊክ ሄልዝ ስፔሻሊስት የሆኑት ዶክተር የቆየ ሰው በኢትዮጵያ ጤና ሚኒስቴር ከማገልገላቸው በላይ በሙያቸው ምክንያት ዛምቢያን መኖሪያቸው አድርገው ነበር። የጤና ባለሙያው እንደሚሉት አብዛኞቹ ሩዋንዳ ያሉ ኢትዮጵያውያን ሐኪሞች ሰብ ስፔሻሊስት ናቸው። ይህ ማለት ለምሳሌ አንድ ሐኪም በውስጥ ደዌ አሊያም በማህፀን ወይም በህፃናት ህክምና ስፔሻላይዝድ ያደርጋል። ከዚያ በኋላ ለምሳሌ በውስጥ ደዌ ህክምና የልብ ስፔሻሊስት ሊሆን ይችላል። እንግዲህ ምን ያክል ትልልቅ ባለሙያዎች እንደሆኑ ያሳየናል ማለት ነው ሲሉ ይገልጻሉ። ዶክተር የቆየሰው እንደሚሉት ምንም እንኳን የሩዋንዳው ትልቁ ኪንግ ፋይሳል ሆስፒታል ዋነኛ የኢትዮጵያውያን ሐኪሞች ቀጣሪ ቢሆንም ሌሎች ተርሸሪ ሆስፒታሎች ውስጥም ኢትዮጵያውያን ሐኪሞች ተቀጥረው ይሰራሉ። አክለውም ኢትዮጵያውያን ሆስፒታል ከማስተዳደር ጀምሮ አንዳንዶቹ በስፔሻሊስት ሌሎቹ ደግሞ በሰብ ስፔሻሊስት ደረጃ በማገልገል ላይ ይገኛሉ ብለዋል። ዶክተር ዘሪሁን አበበ የኪንግ ፋይሳል ሆስፒታል ዋና ስራ አስኪያጅ ናቸው። ዶክተር ሃና አበራ ደግሞ የጋስትሮኢንትሮሎጂ ክፍል ኃላፊ ናቸው። ዶክተር የቆየለት እንደሚሉት ቢያንስ ከ20 እስከ 30 የሚሆኑ ኢትዮጵያውያን ዶክተሮች ሩዋንዳ ውስጥ ያገለግላሉ። የነርሶችና የአንስቴዥያ ባለሙያዎች ቁጥር ግን እምብዛም አይደለም። ለሁለትና 3 ወራት ወደ ሩዋንዳ መጥተው በሙያቸው ሰርተው ልምዳቸውን አካፍለው የሚሄዱ ባለሙያዎችም አሉ። ፐብሊክ ሄልዝን ጨምሮ በሌሎች መስኮች በተለያዩ ትምህርት ቤቶች የሚያስተምሩ ከ10 እስከ 15 የሚሆኑ ስፔሻሊስቶችም እንዳሉ ዶክተሩ ይናገራሉ።
ኢትዮጵያ በቁጥርም በአይነትም በጣም ብዙ የሕክምና ባለሙያዎችን ስላሰለጠነች እነዚህ ባለሙያዎች መጥተው እየሰሩ እያሰለጠኑም ነው ያሉት። እኛ የፐብሊክ ሄልዝ ባለሙያዎች ደግሞ ስትራቴጂ የማውጣትና የማማከር ስራ እንሰራለን ሲሉም አክለዋል። የዓለም ጤና ድርጅት ቢያንስ 4 የሕክምና ባለሙያዎች ለ1000 ሰው መድረስ አለበት የሚለውን ስትራቴጂ ካወጣ በኋላ የሩዋንዳ መንግስት በ4 አመት ውስጥ ይሄንን ለማሳካት እየተጋ ይገኛል። በቅርቡ የተሾሙት የሩዋንዳ አዲሱ የጤና ሚኒስቴርና ዴታቸው ይሄንን እቅድ ለማሳካት እየሰሩ መሆናቸውን የሚናገሩት የፐብሊክ ሄልዝ ስፔሻሊስቱ ሀገሪቱ እየሰራ የሚያስተምር ባለሙያ ተፈልጋለች ይላሉ። አንደኛው ኢትዮጵያውያን የሕክምና ባለሙያዎች ወደ ሩዋንዳ እየመጡ ያሉበት ምክንያት ሀገሪቱ ያወጣችው ስትራቴጂ የሥራ ዕድል መፍጠሩ ነው። ሩዋንዳ ያወጣችው መስፈርት የሚያሟሉ በርካታ ባለሙያዎች ኢትዮጵያ ውስጥ አሉ ብለዋል። ነገር ግን ይላሉ ለበርካታ አመታት በፐብሊክ ሄልዝ ሙያ ያገለገሉት ዶክተር የቆየሰው ነገር ግን መሰረታዊ ምክንያት ሌላ ነው። እርሳቸው እንደሚሉት ኢትዮጵያ ለሕክምና ባለሙያዎች እጅግ ዝቅተኛ ገንዘብ ከሚከፍሉ የዓለማችን ሀገራት መካከል ናት። ያለው ሁኔታ ብዙዎች ከሀገራቸው ወጥተው ያለውን እድል እንዲሞክሩ የሚያደርግ ነው። ዶክተር የቆየሰው እንደሚሉት ሌላኛው ምክንያት ደግሞ ሙያ ለማሳደግ የሚደረግ እንቅስቃሴ ነው። ይህን ለማስረዳት የራሳቸውን ልምድ በመሳሌነት ያነሳሉ። አኔ ብትጠየቅ የግሎባል ሄልዝ ስፔሻሊስት ነው መሆን የምፈልገው። ማንኛውም ባለሙያ ሙያው ዓለም አቀፍ በሚባል ደረጃ ማሳደግ ይፈልጋል። ስለዚህ ኢትዮጵያውያን የሕክምና ባለሙያዎች ወደ አፍሪካ ሀገራት ሄደው ሰርተው ራሳቸውን ያሳድጋሉ። በግሎባል ሄልዝ ላይ አሻራቸውን ማሳረፍ ይፈልጋሉ። ፍልሰቱ ከችግር ብቻ የሚመረጭ ነው ብሎ ማሰብ ተገቢ አይደለም ሲሉ ነው የተናገሩት። በአንድ ወቅት የጤና ሚኒስቴር ኢትዮጵያውያን የሕክምና ባለሙያዎች ወደ ውጭ ተጉዘው እንዳያገለግሉ ያወጣውን መመሪያ የሚያነሱት ዶክተር የቆየሰው አስረልና አስቀረው የሞከርንበት ጊዜም ነበር ግን አይጠቅምም በማለት ማንኛውም ባለሙያ ተንቀሳቅሶ የመስራት መብቱ ሊጠበቅለት ይገባል ባይ ናቸው። የሩዋንዳ መንግስት ጤና ለሁሉም ለማዳረስ ያወጣውን ስትራቴጂ ለማሳካት ይረዳው ዘንድ ከዓለም አቀፍ ተቋማትና የተራድኦ ድርጅቶች ጋር እየሰራ ይገኛል። የዓለም የጤና ድርጅት USAID እና ክሊንተን ሄልዝ አክሰስ ኢኒሼቲቭን ጨምሮ በርካታ ዓለም አቀፍ ተቋማት ከሩዋንዳ መንግስት ጋር ይሰራሉ። ከኢትዮጵያና ሌሎች ሀገራት የሚመጡ የሕክምና ባለሙያዎች በእነዚህ ድርጅቶች አማካኝነት ይመጣሉ ይላሉ ዶክተር የቆየሰው። ጥሩ ጥቅማጥቅም፣ ጥሩ ደሞዝና መልካም የሥራ ሁኔታን አመቻችተው ነው ወደዚህ ሀገር የሚያስመጡት ሲሉም ያስረዳሉ። እኛ ወይም ኢትዮጵያውያን በስትራቴጂ ብዙ ባንታማም ስትራቴጂዎችን ለማሳካት የሚሆን የተመቻቸ የሥራ ሁኔታ በመፍጠር ላይ ግን ብዙ ይቀረናል። የጤና ባለሙያው በትክክል ሥራውን እንዲሰራ የማያስችሉ ብዙ የምናውቃቸው ተግዳሮቶች አሉ ብለዋል። እርሳቸው እንደሚሉት ኢትዮጵያውያን የሕክምና ባለሙያዎች ወደ ውጭ ሀገራት ተጉዘው ልምድ መቅሰማቸው የሚጠቅም እንጂ የሚጎዳ አይደለም። የጤና ባለሙያዎች አመርተናል፣ ሐኪሞቹ ሀገር ውስጥ አገልግለዋል፣ ሌሎች እድሎችንም እንዲያዩ ማድረግ ለሀገሪቱ ጠቃሚ ነው ብዬ አስባለሁ። አንድ ወቅት ላይ ሁሉም ሰው ወደ ሀገሩ ይመለሳል። ወደ ሀገራቸው የተመለሱ የጤና ባለሙያዎች እየሰሩ ያሉትን ነገር ስንመለከት በጣም የሚያኮራ ነው በማለት ተናግረዋል። ከ30 አመታት በፊት አስከፊ በሚባል የእርስ በርስ ጦርነትና ድህነት ስትታመስ የነበረችው ሩዋንዳ ዘንድሮ በጤናና ቱሪዝም እንዲሁም በሌሎች መስኮች በአፍሪካ ተምሳሌት ተብላ የምትጠራ ሀገር ነች። የዓለም ጤና ድርጅት በአውሮፓውያኑ 2018 ባወጣው ሪፖርት ከ1994ቱ የሩዋንዳ የዘር ጭፍጨፋ ወይም ጄኖሳይድ በኋላ ባሉት 20 አመታት የዜጎቹ አማካይ እድሜ ዘመን በእጥፍ አድጓል። ሪፖርቱ አክሎም በሩዋንዳ የጤና አገልግሎት ከመሻሻሉም በላይ የንጹህ መጠጥ ውሃ አቅርቦት ከፍ ብሏል፣ የእናቶችና የህፃናት ሞት ቁጥር ደግሞ አሽቆልቁሏል ይላል። ዶክተር የቆየሰው እንደሚሉት ሩዋንዳ በጤናው ዘርፍ ተጠቃሽ ሀገር ለመሆን የቻለችው ግልጽ ስትራቴጂና ተጠያቂነት ስላለ ነው። አንድ ሀገር አንድ የጤና ፖሊሲ፣ አንድ ስትራቴጂ አላቸው፣ እሱን ተከትለው ነው የሚሰሩት ይላሉ። አንድ ሰው በጤና ሚኒስቴር በኩል ወደ ስልጣን ሲመጣ የሚጠበቅበትን ኃላፊነትን ለመወጣት ነው። ኃላፊነቱን ካልተወጣ አይቆይም። ይህ እጅግ በጣም ከሚያስደንቁኝ ነገሮች አንዱ ነው ብለዋል። በኢትዮጵያ የጤና ሚኒስቴር ዳይሬክተር ጄኔራል ሆኖ ያገለገሉት ዶክተር የቆየሰው በኢትዮጵያ ምንም እንኳን ስትራቴጂ ቢኖረንም ተግባራዊ ማድረጉ ላይ ደካማ ነው ይላሉ። እርሳቸው በጤና ሚኒስቴር እየሰሩ ሳለ የሆነውን አውስተው ችግሩ ያለው ከፖሊሲ ላይ ሳይሆን ከትግበራው መሆኑን ያስረዳሉ። በአንድ ወቅት ብዙ ሐኪሞች በዓለም ጤና ድርጅት መስፈርት እናሰልጥን ተባለ። ሰለጠኑ፣ ግን ስራ አልነበራቸውም። በወቅቱ በርካታ የጤና ባለሙያዎች አመጽ ወጥተው ነበረ። ክልሎች ናቸው ሐኪም መቅጠር የሚችሉት። ፌዴራል መንግስቱ መቅጠር የሚችለው ለሆስፒታሎችና ለፌዴራል ተቋማት ብቻ ነው። ነገር ግን የጤና ሚኒስቴር ያወጣው ስትራቴጂ ጥሩ ሆኖ ቀጣሪው ግን የፈለገውን የማድረግ መብት አለው ሲሉ ሁኔታውን ያወሳሉ። ዶክተሩ ሌላኛው በሩዋንዳ ቆይታቸው ያስቀናቸው ጉዳይ ሰላምና ደህንነት መሆኑን ይናገራሉ።
በተለይም የጤና ባለሙያዎች ሰላማዊ የሥራም ሆነ የመኖሪያ ስፍራ ያስፈልጋቸዋል የሚል እምነት አላቸው። አክለውም ሩዋንዳውያን ለንጽህና ያላቸው አመለካከት ሌላኛው ነቅለው ወደ ኢትዮጵያ ቢወስዱት የሚመኙት ነገር ነው። ምክንያቱም ንጽህና ለጤናው መስክ አስተዋጽኦ አለውና ይላሉ። ኪጋሊ በየወሩ በሶስተኛው ቀዳሜ ኡሙጋንዳ የተባለውን ቀን ታከብራለች። ይህ ቀን ሁሉም ሰው ወጥቶ አካባቢውን የሚያጸዳበት ቀን ነው። በየወሩ በአራተኛው እሁድ ደግሞ ካር ፍሪዴይ ነው። እስከ ጠዋቱ 5 ሰዓት ድረስ መኪኖች መንገድ ላይ አይታዩም። እርግጥኛ ሀገር በተለያዩ ጊዜያት ብልጭ ብሎ አይተነዋል። እዚህ ግን ቀልድ የለም፣ ሁሉም ያከብረዋል ሲሉ ተናግረዋል። ዶክተር የቆየሰው ሩዋንዳ ውስጥ ችግር የለም፣ ፍጹም ሀገርናት እያልኩ አይደለም ሲሉን የሚናገሩት፣ ነገር ግን ችግሮቻቸውን አውቀው እየሰሩበት መሆናቸውን፣ ለዚህም ኢትዮጵያውያን የሕክምና ባለሙያዎችን ብቻ ሳይሆን ሌሎች የውጭ ሀገር ባለሙያዎችንም አምጥተው እየሰሩ መሆናቸውን ይጠቅሳሉ። እርሳቸው እንደሚሉት ሩዋንዳውያን ለኢትዮጵያውያን የሕክምና ባለሙያዎች የሚሰጡት ቦታም ከፍ ያለ ነው። ታዲያ ጉምቱ የሕክምና ባለሙያ ሆነ የምትናገረውን የሚያደምጥ የምትጽፈውን የሚያነብ ከሌለ እንዲህ አይነት ለሥራ ምቹ የሆነ ሀገር እንዴት አትመጣ ሲሉ ይጠይቃሉ። እኛ ሀገር ያለው ሲስተም ስነ ልቦናዊ ተጽዕኖ ያሳድራል። ደህንነት አይሰማህም። ሙስናውና የአሰራሩ ብልሹነት እንዲሁም ቢሮክራሲው የሚባክነው ጊዜ፣ ጉልበት፣ ገንዘብ ጨለምተኛ እንድትሆን ያደርጋል በማለትም ጭምርም። ኢትዮጵያ በፈተናዎች ሁሉ የተሻገረ ያለመበገር ጽናት የምጣኔ ሀብት መረጋጋትንና ምርታማነትን ባስቀደሙት በመዋቅራዊ የኢኮኖሚ ማሻሻያ ስራዎቿ ማሳያነት ይገለጣል አሉ ጠቅላይ ሚኒስትር አብይ አህመድ። አብይ አህመድ ይህንን ያሉት በኬንያ ናይሮቢ የተከናወነውን የአይዲኤ ጉባኤ ላይ መሳተፋቸውን በተመለከተ ባጋሩት መረጃ ነው። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባስነበቡት ጽሑፍ በብሔራዊ ምክክር ኮሚሽን በሚመራው ሥራ ምክክርና እርቅ የሰላም ፍላጎታችንና ተምኔታችን ማጠንጠኛ ናቸው ብለዋል። ትምህርትን ተደራሽ በማድረግ ብሎም ወጣቶችን በማብቃት ኢትዮጵያ 2 ሚሊዮን አዳዲስ ሥራዎችን ለመፍጠር አለማለችም ብለዋል ጠቅላይ ሚኒስትሩም። አረንጓዴ አሻራ በመሰሉ ንቅናቄዎች ኃይል ለሁሉም ማዳረስ፣ የዲጂታል ሽግግርና የተፈጥሮ ከባቢን የመንከባከብ ተግባራትን ለመከወንም ትኩረት ትሰጣለች የሚሉት አብይ ኢትዮጵያ የዓለም አቀፍ የልማት ማህበር ለሀገሩ ድጋፉን እንዲያጠናክር ጥሪ ታደርጋለችም ሲሉ ነው በማህበራዊ ትስስር ገጻቸው ላይ ያስነበቡት። ምንም እንኳን ጠቅላይ ሚኒስትሩ በዚህ ጽሑፋቸው ላይ በብሔራዊ ምክክር ኮሚሽን በሚመራው ሥራ ምክክርና እርቅ የሰላም ፍላጎታችንና ተምኔታችን ማጠንጠኛ ናቸው ቢሉም ኮሚሽኑ ላይ ግን ከወደ ትግራይ በኩልም ጥያቄ ተነስቷል። የትግራይ ጊዜያዊ አስተዳደር የህዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽኑን ማቋቋሚያ ሲያጸድቅ ትግራይ አልተወከለችም የሚል ቅሬታ አቅርቧል። ይህንንም ኮሚሽኑም ለሸገር ተናግሯል። የክልሉ ጊዜያዊ አስተዳደር ይህንን ቅሬታ ያቀረበው ኮሚሽኑም ከጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳ ጋር በተወያዩበት ወቅት እንደሆነ ዘገባው አመልክቷል። የኮሚሽኑ አንዱ ኮሚሽነር ዮናስ አዳዬ ሲናገሩ በወቅቱ ህወሓት በሂደቱ አልተሳተፈም ማለት ትግራይ አልተወከለችም ማለት አይደለም በማለት ምላሽ ሰጥተዋል። ኮሚሽኑ እስካሁን በትግራይ ክልል በይፋ ስራ እንዳልጀመረ ይታወቃል። ኮሚሽነር ዮናስ አዳዬ አያይዞም በተቃዋሚ ፖለቲካ ፓርቲዎች አመራሮችና አባላት ላይ የሚፈጸሙ እንግልቶች እንዲቆሙ ኮሚሽኑ ለመንግስት ጥያቄ ማቅረቡን ገልጸዋል። ዓለም አቀፉ የወንጀል ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ሊያወጣ መሆኑ ተገለጸ። የእስር ማዘዣው በጠቅላይ ሚኒስትር ኔታንያሁ እንዲሁም የሐማሱ መሪና ከእስር ባሉ አመራሮች ላይ ይሆናል ተብሏል። ለፍልስጤማውያን ነጻነት እንደሚታገል የሚገልጸው ሐማስ ባሳለፍነው ጥቅምት በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር በአካባቢው ጦርነት የተከሰከሰው። በዚህ ጦርነት ምክንያት ከ34,000 በላይ ፍልስጤማውያንና 1200 እስራኤላውያን ተገድለዋል። እስራኤል ለደረሰባት ጥቃት የአጸፋ እርምጃ ለመውሰድና በሐማስ የታገቱ ዜጎችን ለማስለቀቅ የአየር ላይና ምድር ላይ ጥቃቶችን በመፈጸም ላይ ትገኛለች። እስራኤል በጋዛና ሌሎችም በፍልስጤም አካባቢዎች ላይ በወሰደቻቸው ጥቃቶች ሕፃናትና ሴቶች ለከፋ የሰብአዊ መብት ጥሰት ተጋልጠዋል በሚል ክሶችና ወቀሳዎች ቀርበውባታል። የእስራኤል ጦርም ለተጎጂዎች የሕይወት አድን እርዳታ እንዳይገቡ አድርጓል። ጦሩም የጦር ወንጀልን ፈጽሟል የሚሉ ክሶች በዓለም አቀፉ የጦር ወንጀል ፍርድ ቤት ክስ ቀርቦበታል። እንዲሁም የሐማስ መሪዎች ንጹሐን ዜጎችን በማገትና በማሰቃየት ተመሳሳይ የጦር ወንጀል እንደቀረበባቸው ኒውዮርክ ታይምስ ዘግቧል። በዚህም ምክንያት ፍርድ ቤቱ በእስራኤልና ሐማስ መሪዎች ላይ የእስር ማዘዣ ለማውጣት ጫፍ ላይ እንደደረሰም ዘገባው አመልክቷል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጥታ የጦር ወንጀል ፍርድ ቤቱን ባይጠቅሱም እስራኤል ራሷን ለመከላከል የትኛውንም እርምጃ ከመውሰድ የሚያስቆማት አካል የለም ሲሉም በኤክስ ገጻቸው ላይ ጽፈዋል።
እስራኤል 126 ፈራሚ ሀገራት የተቋቋመው ዓለም አቀፉ ወንጀለኞች ፍርድ ቤት አባል ባትሆንም በጠቅላይ ሚኒስትሩና ጦር አመራሮቿ ላይ የእስር ማዘዣ ሊወጣባቸው እንደሚችል በማሰብ ይህ እንዳይሆን በእንቅስቃሴ ላይ መሆኗ ተገልጿል። ሰባተኛው ሩል ሊደፈን ጥቂት ቀናት የቀሩት የእስራኤል ሐማስ ጦርነት በየጊዜው አዳዲስ ክስተቶችን እያስተናገደ ቀጥሏል። የተኩስ ማቆም ስምምነት ለማድረግ በቃል ደረጃ ስምምነት የተደረሰ ቢሆንም እስካሁን በይፋ ጦርነቱ አልቆመም። ደቡብ አፍሪካም ቱርክና ሌሎችም በርካታ የዓለማችን ሀገራት እስራኤል በፍልስጤማውያን ላይ የጦር ወንጀል ፈጽማለች በሚል በይፋ የተናገሩ ሀገራት ናቸው። እስራኤል እያደረኩት ያለው ጦርነት ራሴን ለመከላከል ነው ብትልም እንደ ቻይናና መሰል ተጽዕኖ ፈጣሪ ሀገራት ደግሞ እስራኤል በሐማስም ፍልስጤማውያንን ለማጥፋት የተጋነነ እርምጃን ወስዳለች ብለዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ወይም ኢሰማኮ በአገሪቱ የተከሰቱ ግጭቶች በሰላማዊ ንግግር እንዲፈቱ ሲል ዛሬ ባስተላለፈው መልእክት ተጠይቋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ በኑሮ ውድነት በመሰቃየት ላይ ለሚገኙ ሰራተኞች ችግርን ለማቃለል መንግስት በደሞዝ ግብር ላይ ቅናሽ እንዲያደርግና ዝቅተኛ የሥራ ደሞዝ ወለልን የሚወስን ብሔራዊ ቦርድ እንዲያቋቁም በድጋሚ ጠይቋል። ኢሰማኮ የሀገሪቱን ተጨባጭ ሁኔታ ከግምት ውስጥ በማስገባት በመጪው ረቡዕ የሚካሄደው የዓለም የሰራተኞች ቀን በሀገሪቱ የተለያዩ ክፍሎች በአዳራሽ ውስጥ ብቻ ይከበራል ሲል ባለፈው ሳምንት መግለጹ አይዘነጋም።